አንዳምላክ በሚሆን በአብ በወልድ በመንፈስ ቅዱስም ሰላም ላችኋለሁ። በክርስቶስ ዘመኖቼ ቤተሰቦቼ እግዚአብሔር ጸጋውን ያበዛላችሁ ምሕረቱን ያገነነላችሁ በክርስቶስ የደም መፍሰስ በክርስቶስ ማን በክርስቶስ ቁስል ተፈወሳችሁ። መስቀሉ ላይ ወጥተን በነበርን ጊዜ በፍርዳችን ምክንያት ባንዱ ሰው ምክንያት የመጣውን ሞት ባንዱ በክርስቶስ እዳክፍሎ ንጻ የተከፈለላቸው ህዝቦች አደረገን። በሃይማኖት በመግባር ጸንተን ክርስቶስን መስለን እንድንኖር ይጠራን። የክርስትናው ተከፋዮች አደረገን ያደረጋችሁ ሁላችሁ ቤተሰቦቼ እንደምንቆያችሁ እንደምናላችሁ። የዘላለም አምላክ የሰማይ አምላክ ቸሩ ደጉ ጌታ እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስም የተመሰገነ ይሁን። ቤተሰቦቼ በጸሎት አስቡን ያሉትን እንድታስቧቸው አሳስባለሁ። ደግሞ የዚህ ትምህርት ቤተሰብ በመሆን ሰዎችን ትምህርቱን እንዲሰሙ በማካፈል እንድትበረቱ አገራችን እንደምታውቁት ጦርነት ላይ ነች። ወንድማማቶች እርስ በርሳቸው ጦርነት ውስጥ ነው ያሉት። ስለዚህ ሰላም አምላክ ለወገን ለህዝብ ሰላም እንዲያመጣ ሁሉን የሚችል አሐዱ አምላክ እንዲሰማን በጸሎታችሁ ሁላችሁ አስቡ። ትጉ አገራችንን መልካም ዘመን ይመጣል የተስፋ ዘመን ይመጣል። ሁልጊዜ መከራ የለም ለቅሶ ማታ ይሆናል ጠዋት ግን ደስታ ይሆናል። እግዚአብሔር ታማኝ ነው ይሰማናል። ስሙ ብሩክ ምስጉን ይሁን። እናንተንም እግዚአብሔር ይባርካችሁ። በራችሁ እንዳይገኝ የቤታችሁ መግቢያ እንዳይገኝ ማድረግ ያለብንን ያለባችሁን ትምህርት ነው ዛሬ የምንማረው። መንፈስ ቅዱስ በመልካም እንደሚያስተምረን እንደሚያነጽን እናምናለን። በኦሪት ዘፍጥረት ምዕራፍ 19 ቁጥር 11 ላይ ደጃፉንም ለማግኘት ሲፈልጉ ደከሙ የሚል ቃል አለ። እንግዲህ የዚህ ታሪክ ባለቤት ሎጥ ነው። ሎጥ የአብርሃም ዘመድ ነበረ። ከአብርሃም ጋር በአንድ ላይ ከካራን ከኦር የመጣ ነው። የአብርሃምን መንገድ እየተከተለ የመጣ ነው። ግን በአብርሃም ጽናት ልክ ባይሆንም ግን በዘመኑ ከነበሩ ሰዎች እጅግ የተሻለ ልብ የነበረው በህይወት ምርጫ ውስጥ ስህተት ቢሰራም መንገዱን ሀገሩን መኖሪያውን ሲመርጥ ሰዶም የምትባለውን ሀገር መርጦ ቢሄድም ቀጤማውን አይቶ ይህ ህይወቱ ስህተት ቢሆንም ግን ስህተቱን ለማረም ደግሞ ብዙ የተቸገረ ሰው አልነበረም። በሄደበት ወጥቶ የቀረ የቁራ መልክተኛም አልነበረም። እንደ ርግብ እንደ ኖህ ርግብ ወጥቶ ቀንበጥ ይዞ ምረት ይዞ የተመለሰ ሰው ነው። ወጥቷል ግን ተመልሶ መጥቷል። ከአብርሃም ጋር ይኖሩ የነበሩት በአንድ ላይ ነበር። እረኞቻቸው በመንጋው ስፋት ምክንያት ሲጣሉ አብርሃም ነው እኔ እናንተ ከምንጋጭ ይሄ ጠብ ወደኛ ይመጣልና እግዚአብሔር ከሰጠኝ የፈለግከው መሬት ወስደህ መርጠህ ውሰድ። አንተ ከመረጥክ በኋላ ሁለተኛው ምራጭ ነው ወስዳሉ ባለው ጊዜ ሎጥ ወደ ለምለሚቱ ዙዋር ወደ ሰዶም ሰፈር ገባ ማለት ነው። ለመኖር የተሻለ በአይኑ ፊት ሞገስ የነበራት ደማቅና ደግሞም ቀጤማዎቿ በርቀት የሚታዩ ሀገር ነበረች። እዛው ሲኖር ግን ነፍሱ በጣም አጥብቃ ተጸየፈ የነበረውን ኃጢአት ይመለከት ነበር። ግፈኞች ነበሩ፣ በጣም ክፎች ነበሩ፣ ርኅራኄ የማያውቁ ነበሩ፣ እንግዳ ማይቀበሉ ነበሩ፣ የሞራል አልነበራቸውም። በተመሳሳይ ፆታ ሆነው ይጋባሉ፣ ነውር ይፈጽማሉ። በጣም ብዙ አይነት ኃጢአት ስለሚመለከት ነፍሱ ተሳቃ ይኖር ነበር። ሎጥ እዛ ውስጥ ኖሮ እነሱን ግን አይመስልም ነበር። ከአብርሃም ጋር የነበረ ሰው ስለነበረ ህይወቱ ሻይን ያደርግ ነበር። እንግዲህ ሎጥን የሚመስል ነው የእኛም ኑሮ። ከክርስቶስ ጋር ከእግዚአብሔር ጋር ነው ያደግነው ሁላችንም። ብዙዎቻችን በመንፈሳዊ ዓለም በቤተ ክርስቲያን በሰንበት ትምህርት ቤት በደጀ ሰላም ነው ያደግነው። ሃይማኖት ያላቸው ቤተሰቦች ነው ያሳደጉን። የትም አገር ተሰደን ስንወጣ ያ ቅባት ላያችን ላይ አለ። ብዙዎቻችን የዛን የምንኖርበትን ዓለም ኃጢአት እየተጸየፍን እንኖራለን። በቀይ ቀፈፈን
መኖር እንኖራለን ግን ነፍሳችን ያን ትቃወማለች። ሎጥ ልክ እንደዚህ ነበር። የሰለጠኑ የሚባሉ አገሮች ደፍሮ የሚሰሩትን ነገር ሰርቶ ደፍሮ መስራት የሚቀፈው ክርስቲያን ህዝብ ብዙ አለ። አሁን እንደምታውቁት በኮንትራክት ነው የሚጋቡት። ባልና ሚስት እርስ በርሳቸው ይካሰሳሉ አስከትሎ ደፈረኝ በመባባል። ይህ መጽሐፍ ቅዱሳዊ ኑሮ እንደ ትልቅ ህጋዊና ነፃነት ነው የሚታየው በሰለጠነው ሀገር። ይህንን ልምምድ የሚጸየፉ ደግሞ በጣም መንፈሳዊ ሰዎች አሉ። ኢትዮጵያውያንም ኤርትራውያንም በቀላሉ ፍቺን የማይቀበሉ፣ ቤተሰብ በትኖ መውጣት የማይቀበሉ፣ የባልን ክብር የሚጠብቁ፣ የሚስትን ክብር የሚጠብቁ፣ የእምነት የሃይማኖትን ክብር የሚጠብቁ፣ እግዚአብሔርን መፍራት ዋጋ እንዳለው የሚያምኑ ብዙ ክርስቲያኖች እንደ ሎጥ አሉ። ሎጥም እንደዚህ አይነት ኑሮ ነበር የሚኖር የነበረው። እና ሎጥ መቼም ብዙ ጊዜኛ ስንፈናና እናተኩራለን እንጂ ብዙ ጠንካራ ጎን ነበረው። የሚበልጠው በህይወት ክፍል ውስጥ የሚበልጠው ነገር ጠንካራ ጎን ነበር። እንግዲህ ከሎጥ ጠንካራ ጎኖች አንደኛው የሚመስለውን የሚኖርበትን ዓለም አለመምሰሉ ነው በሩ እንዳይገኝ ያደርገው። እግዚአብሔር የተለየ በእሳት የታጠረ ደጅ እንዲኖረ ያደረገው የሚኖርበት ሰዶም ውስጥ ሰዶማዊ ሳይሆን ነበር የሚኖረው። በሚኖርበት ኃጢአተኛው ዓለም ራሱን ጠብቆ ነበር የሚኖረው። ሰዶማዊ ሲባል ብዙ ኃጢአት ነው። ግፍ አለ። ሰውን ባይተዋር እያደረጉ መንቀፍ፣ ከሀገራችን እንውጣለን ማለት ይሄ አሁን በዓለማችን እንደምንሰማው በሀገራችን እንደምንሰማው አንተ ወገኔ አይደለህም ብሎ በስለት ማረድ፣ የተመሳሳይ ጾታ ጋብቻ በጣም ብዙ ነው። እኛ ሰዶም ሲባል አንድ ነገር ብቻ ነው እዚህ የሚለን፣ ግን ብዙ አይነት ኃጢአት ነበር የነበረው። ያንን ህዝብ ግን አይመስልም ነበር፣ እንደው አካሉ እንጂ ልቡ የለም ነበር እዛ ሀገር። ምክንያቱም ሎጥም በሰዎቹ ህይወት ተሳቆ ይኖር ነበረ። እንግዲህ የእግዚአብሔር ልጆች ይሄ የሎጥን ደጅ እንዳይገኝ ካደረገው ነገር አንዱ ነው። እና እናንተን ቤተሰቦቼ የቤታችሁ ደጅ እንዳይገኝ የምትኖሩበትን ክፉ ዓለም አትምሰሉ። ተገዳዳሪ ነው፣ ወጋች ነው፣ ቀላል አይደለም። ታጋይ ነው። ህግ ኃጢአት ህግ ነው፣ ቀላል አይደለም። በደንብ አድርጎ ነው የሚነቀንቀው። ግን የምትኖሩበትን ዓለም ከመምሰል ይልቅ እግዚአብሔርን መፍራት ሁልጊዜ እንደሚያሻግር የሚያምን ልብ ይኑራችሁ። እግዚአብሔርን መፍራት ሞኝነት ይመስላል፣ ግን ቅዱስ ጳውሎስ እንደነገረን በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል ይላል። እግዚአብሔርን መፍራታችሁ ብቻውን ከብዙ ነገር ይጠብቃችኋል፣ ደጃችሁን ያጥራል መድኃኒዓለም። ይህ አንደኛው ነገር ነው። ሁለተኛ ሎጥ እንግዳ ተቀባይ ነበር፣ እንግዳ ወዳጅ ነበር። የሰዶም ሀገር ሰዎች የሰው ሀገር ሰው በጣም አቢዩዝ የሚያደርጉ ነበሩ። ሎጥ ደግሞ በተቃራኒ በጣም እንግዳ ወዳጅ ነበር። ምክንያቱም የኖረው ብዙ ጊዜውን ያሳለፈው ከአብርሃም ጋር ነው። የአብርሃም ብርሃን በጣም ይንጸባረቅበት የነበረ ነው። ሎጥ እንደ ጨረቃ፣ አብርሃም እንደ ፀሐይ ሆነው ነበረ ምናያቸው። ስለዚህ ለእንግዶች በጣም ትልቅ ቦታ ነበር ሎጥ። ሁለት ሰዎች ቤቱ ሲመጡ አያውቃቸውም፣ ከየት እንደመጡ አያውቅም። በጣም የሚያማምሩ ናቸው፣ በጣም ሞገስ የሞላባቸው ናቸው። በር ከፍቶ አስገባቸው። የሰዶም ሀገር ሰው ግን አዲስ ሰው ሲመጣ፣ አዲስ ወንዶች ሲመጡ ከነሱ ጋር እንተኛ ብለው ቅጥር የሚያፈርሱ ነበሩ። ሎጥ ግን በሩን ከፍቶ አስገብቶ በር ዘግቶ እነሱን ለማስተናገድ ደፋ ቀና ይላል። ከሚስቱ ጋር እንግዳ ተቀባይ ነበር። አንዳንዶች ይላል ቅዱስ ጳውሎስ በመልእክቱ እንግዶችን መቀበል አትተዉ፣ አንዳንዶች ሳያውቁ መላእክትን በቤታቸው ተቀብለዋልና የሚሉ አንዱ ሎጥ ነው። በዕብራውያን 13:2 ላይ ነው የቃል የሚገኘው። እንግዳ ተቀባይ ነበር። እንግዳ ሲቀበል አንዳንዴ እንግዳ የሰማይ እንግዳ ይሆናል። እንደኛ ልብስ የለበሰ ሹራብ የለበሰ ኮት የለበሰ ቀሚስ የለበሰች ግን ሰማያዊ እንግዳ አጠገባችን ቆሞ እናገኛለን።
እኛ ምን ኖረው ከመላእክት ትብረት ጋር ነው ከጻድቃን መንፈሶች ጋር ነው ከበኩራት ማህበር ጋር ነው በብራን 12 ላይ ተጠቀሰው ትልቁ መድረስ ደርሳችኋል የተባል ነንኛ ብቻችንን አይደለም ዝም ብሎ ከስጋ ለባሽ ጋር እንደሚመላለስ ዓለማዊ ሰውም አይደለም የኛ ነው እንግዳ ስንቀበል አንዳንዴ ጌታችን ኢየሱስ ክርስቶስን ልንቀበለው እንችላለን እንደዛ ሳምራይ ሴት አንድ እብራዊ ወጣት ጎልማሳ ወንዝ ዳር ተቀምጦ አይታው ነበር ጉጓራ አጠገብ እሷ ምታቀው አንኩ የአይሁዳዊ ጎልማሳ አርጋ ነው የህይወትን ሁሉን ሊሰጥ የሚችል ስጦታው ድንቅ የሆነ ጌታ እንደሆነ ያወቀችው ቆይታ ነው ውሃ ሲለምናት የነበር ባራኪዋ እንደሆነም በኋላ ንገባት ስለዚህ አንዳንዴ እኛ በኑሯችን ምን ረዳው ሰው ምን ደገፈው ሰው ምን አገለግለው ሰው ምን ጸልይለት ሰው ማን እንደሆነ አናውቅ የእግዚአብሔር መላእክቶች ሊሆኑ ይችላሉ ቤታችን የሚመጡት የእግዚአብሔር መላእክት በተለያየ መንገድ ወደ ቤታችን ይመጣሉ ህፃናት መስለው መጥተው ይወጣሉ አንዳንድ ህፃናት ይሞቱባችሁ ቤተሰቦቼ በደንብ አዳምጡኝ ህፃናት ልጆቻችሁ ሞት ይዞባችሁ ሄደ ይመስላችኋል ግን ህፃን መጥቶ ቤታችሁ ከወጣ ያ ህፃን መልአክ ሊሆን ይችላል ባርኮት ነው ያን ቤት ይወጣው ትልቅ በረከት እንዳላችሁ ወቁ ወደዛ ወደ መቃብር ሸኛችሁት ህፃን ብቻ ያሰባችሁ አታስቡ አታውቁትም እንዴት ቤታችሁ ውስጥ ገብቶ እንደሚወጣ እግዚአብሔር መልአክ በህፃናት ተመስሎ ሊመጣ ይችላል አታውቁትም በቀደም አንድ ወንድሜ የሚያገለግለኝ ወንድሜ አሜሪካ ነገር አለ እና ሲነግረኝ ነበር ስለ አንድ ታሪክ ሲነግረኝ ነበር እና ምን አለ መኪናችን ተበላሸ የሄቴ መኪና ተበላሸና ዛው እናንተ ጋር አሜሪካ ነው ያለው መንገድ ላይ በቃ መንገድ ዘጋናል በጣም ክላክስ ምናምን ደረግ ነበርና በኋላ መኪናውን ግድ ማሳት አለብን እና ደግሞ መኪናውን የሚያነሳ ስለሚሰል ዘገየ መንገዱ በከፍተኛው ነው ተጨናንቆ በጩኸት ደመቀና ያለን አማራጭ መኪናውን ገፍተን ጥግ ማስያዝ ነበር አለ እንግዲህ እግዚአብሔርን የሚወድ ክርስቲያን ነው ያውን እኛ ቤተሰብ ነው አጋቤ ቤተሰብ ነው እንደዚህቱም እንደዛ ነች በቃ ተነሻን ጅንጅን ይገፋሉ ብሎ እሱ ሊገፋ ይሞክራል እሷ መኪናውን ትነዳለች ስትገፋ አንድ ሰው አጠገባቹ ነጭ ሰው ነው ሊያግዘው ይመጣል አገዘው ከዛ በኋላ ገፋው መኪናው ተገፋላቸው ጥግ ከተነሳ ከሆነ በኋላ አመሰግናለሁ ሊለው ዞር ሲል የገፋለት ያነጭ ሰው አጠገቡ የለም ተሰውሯል ዞር ሲል የቆመ መኪና የለም በምንም ሁኔታ ያ ሰው እዚህ ሊመጣ አይችልም ያ ሰው እግዚአብሔር መልአክ ነበር ምን ልላችሁ መሰላችሁ ምን ኖረው ታናቅ ከሰማያውያን ጋር ነው እኛ በኑሯችን ስለዚህ እንግዳ ሲመጣ ቤታችሁ አትዝጉ በራችሁ በጣም ትጠቁ እንደዛ ስትሆኑ ነው ስስታም ሰዎች ይጠቃሉ ብዙ ጊዜ የማይሰጡ በር የማይከፍቱ ራስ ተኮር ሰዎች ጥቃት ይደርስባቸዋል በሽታ ያጠቃቸዋል ሌባ ይወስድባቸዋል ቤታችሁ ይፈሩት ቤታችሁ ይደፈርባቸዋል ልጆቻችሁ ይመቱባቸዋል የራሳቸውን ቤት ዘግተው ለመኖር የሚሞክሩ በራችሁ ይገኛል በቀላል የራሳቸውን ቤት ደግሞ ከፍተው እግዚአብሔርና ምን የሚያዙ ሰዎች ደግሞ እንደ አብርሃም በሳት ቅጥር ታጥረው ይሸመገላሉ ምንም ሳይሆን አባታችን አብርሃም ይኖር የነበረው በጨርቅ ድንኳን ነው ቤተሰቦች በጨርቅ ድንኳን በዘላን ምድር በአሸዋማ ምድር ህግ መና መንግስት ባልነበረበት ዘመን አብርሃም ይኖረው በጨርቅ ድንኳን ውስጥ ነው እንደው እጅግ በጣም ግርም ይበላችሁ በህይወቴ ዘመን የሚገርመኝ ነገር ቢኖር ይሄ ነው። ለቤታችን አጥር እኛ ምንድን ማናረገው? አንዳንዶቻችን ብርጭቆና ጠርሙዝን ሰካለን፣ አደገኛ አጥር ይባላል። ገጠር ክፍለ ሀገር ደግሞ ያለ ነው ያጋም አጥር አጭሾክ እናጥራለን። ማናረገው ነገር የለም። ቤት ጥበቃ ውሾች አሉ፣ ገንዘብ ያለን ጥበቃ አለን፣ ካሜራ አለ። በራችን ጥብቅ ነው። አራት አምስት በር ነው ምንተኛበት ቤት ከሁለት ከሶስት ከክፍል በኋላ የሚተኛ ነው እዛውስ ደግሞ እንደና ሽጉጥ አለ እንዲሁም ሆነን እንገኛለን ይገርማቸዋል እንዲሁም ተጨንቀን
የሰው ህይወቱ በገንዘቡ ብዛት አይደለም ይላል ወንጌል። እና ለሎጥ ግን ለእንግዶች የሰጠው ቦታ ተመልከቱ። እንግዶች እና ለእንግዶች የሰጠው ቦታ ከልጆቹም በላይ ነው። ውጣ አውጣልን እንግዶቹን እንወቃቸው ብለው ሲተራመሱ የሰዶም ወንዶች ሴት ልጆችን ላውጣላችሁ እንግዶችን አትንቋቸው ማለት እንግዳን ምን ያህል እንደሚወድ ነው የምታዩት። ይሰው ፍቅሩ ሚዛን የጠፋበት ፍቅር ነው። ለሴት ልጆቹንም ወድ ነበረበት ግን የሱ የሆነው ነገር ላይ የሱ የሆነው ትቶ እንግዶችን ለማትረፍ ነው የሞከረው። ያ ማለት ምንድነው? እንግዳን ምን ያህል እንደሚያከብር ነው የምታዩት። ስለዚህ ቤተሰቦች እንግዶችን ተቀበሉ። የሰው ሀገር ሰዎች ሲመጡ መጠለያ ሲያጡ መጠለያ ሆናቸው። የተቸገሩ ሰዎችን አብራቻቸው ቆሙ። አብራቻቸው እንጀራ ብቻቸውን እንጀራ አትብሉ። በተቻለ መጠን ከሰው ጋር እንጀራ ብሉ። ክፍት ቤት ይኑራችሁ። እጅግ የሚገርሙኝ ነይ አረብ አገር ሰዎች ናቸው። የተባበሩት ኤምሬት ዩናይትድ አረብ ኤምሬት የሚባል ሀገር ቤቶቻቸው ብዙዎቹ ክፍት ናቸው። ቅጥሩም ትልቁም ቤት ክፍት ነው፣ ወይ ውስጠኛውም በር ክፍት ነው። ለምንድነው ብዬ ስጠይቅ የአብርሃም ልጆች ነን ብለው ስለሚያምኑ ነው አሉ። ሚገባ ካለ እንጀራ እንዲበላ። እነዚህ አረቦች አብርሃምን በዚህ መንገድ አረሱት። የአብርሃም ልጅ ነኝ ብሎ ግን በሩን ዘግቶ የሚኖር የሰው ጉዳይ ማጨንቀው የራሱ ጉዳይ መለከተኝ እያለ ስንት ክርስቲያን ቤት ውስጥ ይኖራል? የዳነ ክርስቲያን ነው። ክርስቶስ ሞቶለት ክርስቶስ መስቀል ሰቅሎለት በደሙ ተማተም ታትሞ ድኖ በሩን ዘግቶ የሚበላ በጣም ብዙ ክርስቲያን አለ። የዚህ ሰው በር ቤት ደጅ ይገኛል። ደጁን የሚያንኳኳ አጣው። በራችሁ እንዳይገኝ የኑራችሁ በር እንዳይገኝ እንግዶችን ተቀበሉ። ደቆቹ ስስታሞች እንዳትሆኑ ተካፍላችሁ ብሉ። የሰው ህይወቱ በገንዘቡ ብዛት አይደለም። ተካፍለን እንብላ፣ አብረን እንብላ። በእናንተ እንጀራ ሰራተኞቹ ይጥገቡ። እንጀራ የምትቆጥሩ ሰዎች ትኖራላችሁ። መቼም ብዙ አይነት ሰው አለ ምድራችን ላይ። የቤታችሁን እንጀራ ቆጥራችሁ የምትጨነቁ፣ በዚህ ልክ የምትጨናነቁ፣ በዚያው ልክ ደም ብዛት ደግሞ የሚያስቸግረን፣ እግዚአብሔር ይፍታን። በእውነት የሰው ህይወቱ በገንዘቡ ብዛት አይደለም። ዘመናዊ ስስታሞች በጣም ብዙ ናቸው። ሻይ እንኳን የማያፈሉ ለእንግዳ ኢትዮጵያዊ ሆነው ድሮ ቀረ። አሁን እንኳን ብዙ አይቼው አላውቅም። እዚህ ቤት የሚናከሱ ውሻ አለ የሚል ራሳቸውን እንደ ውሻ ማለት ነው። እነሱ ናቸው ውስጣቸው ነው የሚናከሰው። ሰው የማይፈልጉ ናቸው። እንዳያችሁት ነው። ባለፈው አንድ ወንድሜ ከአውሮፓ ሲነግረኝ ነበር እና ሴትየዋ ነጭ ናቸው አለ። የአገሬው ሰው ናቸው። በጣም አርጅተው መንገድ ላይ ሲሄዱ ተሸራተው ወደቁ። እኔ እንደ ሀገር ይመስሎኝ ሮጬ አፍሻ ነሳኋቸው። ለፖሊስ ደውለው አለፈቃዴ ነካኝ አሉኛል። እንደዚህ አይነት የአውሬ ኑሮ መኖርን የሚመርጡ ክርስቲያኖች፣ ኢትዮጵያውያን፣ ኤርትራውያን መኖር የለባቸው። አብረን መኖር ነው ያለብን። ተቃቅፈን መኖር፣ ተደጋግፈን መኖር፣ ስንወድቅ ተያይዘን መነሳት፣ በር ከፍተን መደጋገፍ። ይሄ ነው ኑሮ፣ ይሄ ነው ኑሮ፣ ይሄ ነው ብፅዕና፣ ይሄ ነው የደስተኝነት ልክ። በሽተኞች ነው የምንሆነው ስንሰስት፣ ስንዘጋ በራችንን። እስቲ ልጠይቃችሁ፣ ይህን ትምህርት የምትሰሙ በዚህ ወርም ለሰው ምን አደረጋችሁ? እስቲ ንገሩ። በዚህ ሶስት ወር በዚህ ሁለት ወር ውስጥ ለሰው ምን አደረጋችሁ? ለሰው ስላችሁ ለልጆቻችሁ አይደለም፣ ለባል፣ ለሚስት፣ ለእህት ወንድም፣ እሱ ግዴታ ነው አይደለም። እኛ የሜዳ አህዮችም እንዲያደርጉታል፣ ችግር የለውም። ግን እስቲ ለሰው ምን አደረጋችሁ? የቸገረው ሰው
ሀገር ላጣ ወገን ላጣ መጠጊያ ላጣ ሰው ምን አደረጋችሁ? አንዳንድ አውሮፓም በተለይ አሜሪካ ነገር ያላችሁ ወረቀት የሌላችሁ ሰዎች ቀጥራችሁ የምታሰሩ ሰዎች እንዴት ነው የምታሰሯቸው? ያስፈራራችሁ የምታሰሯቸው ወይስ እያዘናችሁ? በደሞዛቸው በልፋታቸው ልክ ትከፍሏቸዋላችሁ ወይስ ትቀሟቸዋላችሁ? ወረቀት ስለሌላቸው ትንሽ ይከፍላችሁ ላባችሁን ትበላላችሁ? አደራችሁን የርግማን እንጀራ እንዳትበሉ። የአመፅ ገንዘብ ወደ ካዝናችሁ አታስገቡ። የድሃ ገንዘብ በእናንተ ላይ አይገኝ። አደራችሁን በራችሁ እንዳይገኝ እግዚአብሔር የሚያየው ኑሮ ይኑራችሁ። ለቤታችሁ የእሳት ሰረገላ ለተቀመጡ መላእክት እንዲታዘዙ ሆናችሁ ስሩ። በኤልሳ ተራራ ዙሪያ እንደተቀመጡ እንደሰፈሩ እንደነዛ እልፍ አእላፋት እሳታውያን መላእክት የእናንተን ቤት ታጥሮ እንዲኖር ግፍ ከእጃችሁ እንዳይገኝ አደራ ቤተሰቦች፣ አደራ። ሎጥ በዚህ ነው ደጁ የታጠረለት። ከዛ መላእክት ወጡና አይነ ስውር አድርጓቸው በሩ ሊሰብሩት ነበረ። ከዛ ሁሉ ታወሩና ምንድነው ቅድም እንዳነበብነው ደጃፉን ለማንገስ ሲፈልጉ አልቻሉ ይላል ዘፍጥረት 19 ቁጥር 11 ላይ አልቻሉ። ሁሉ ታወሩ። የጠላት አይን የሚታወረው እግዚአብሔር ካንተ ጋር ሲቆም ነው። እህቴ እግዚአብሔር ከኑሮሽ ጋር ከህይወት ውሳለሽ ጋር አብሮ ሲቆም ነው። ስስታም ሆነሽ አብሮሽ አይቆምም። ገንዘብን ምትወጅ ሆነሽ ቅድም እንደተባለው ዳቦና እንጀራ የምትቆጥሪ ከሆንሽ ለገዛ ምኞትሽ ማሳልፎ የሚሰጥሽ ትሰቃያለሽ፣ በሽተኛ ትሆኛለሽ። ከእንዲህ አይነት ህመም መዳን አለብን። መቼም እኛ ግልጽ የሆነ ህመም ሐኪም ቤትም ጸበል ሄደን እንታከመዋለን። እንዲህ አይነቱን የመንፈስ በሽታ በምን እንታከመዋለን? ወንጌል ይጠበን እንጂ ቃሉ ያንጻን እንጂ የክርስቶስ ቃል የህይወታችንን መንገድ ያብራ እንጂ ምን አይነት በሽታ መሰላችሁ? በሽታ ስንቱ የተለከፈበት ስንቱ ያለ እድሜ የተቀጨበት በሽታ ነው። የስንቱ ቤት የፈረሰበት በሽታ ነው። ራስን መውደድ፣ ለራስ ብቻ መኖር። እዚህ አንድ አፓርታማ ላይ አዲስ አበባ ትልቅ ሰው ናቸው ይኖራሉ፣ እና የድሮ ካፒቴን ናቸው። ምንም ሰው አይወዱም፣ ሰላም አይሉም። ምንም ጎረቤቶቻቸው ታውቃላቸው። አፓርታማው ትልቅ አፓርታማ ነው፣ ብዙ ክፍሎች አሉት፣ ብዙ ምንተቦች አሉ። ሰውየው ሰውም ሰላም አይሉ፣ ማንንም አያናግሩም። ራሳቸው ያበስላሉ፣ ራሳቸው ብቻቸው ነው፣ ዝግ ነው ቤታቸው። እና ህፃናት ሆያው የሌሉ ሄደው አንድ ቀን እሳቸውን በር አንኳኩ እና ልክ በሩን ከፍተው ሰውየው ልጆቹ ሲረግሟቸው ሲሰድቧቸው ልጆቹ ደንግጠው ተበታትነው መጡ። ቤት ውስጥ የታሰረ ውሻ ነው የሚመስለው የነበረው ያዩት ልጆቹ ሲመለሱ ማለት ነው። እኚህ ሰውዬ እንደዚህ ሆነው ጠፉ። ሲጠፉና የተወሰነ ቀን ይሸታል አካባቢው ማለት ነው። ለካ ሰውየው ስትሮክ መቷቸው በዛው የሉም ሄደዋል። እና የወደቀ አስክሬናቸውን እንኳን የወደቀ ሰውነታቸውን እንኳን አቅፎ ሰብስቦ ሐኪም ቤት ወስዶ የሚያተርፋቸው ሰው ስላልተገኘ እዛው ሞተው እዛው መሽተት ጀምረዋል። ሰውዬው ሰፈሩ በሽታ ቤት ውስጥ ችግር እንዳለ ታውቆ ሲከፈት እኛ ሰውዬ ሞተዋል። ለዚህ ነው እንግዲህ አያችሁ በር የሚዘጋው። ለዚህ ይሄ ቤት ሞት አገኘው። አያችሁ ክፍት ክፍት በር ማለት ነው። ይሄ አንዳንድ የዘጋ ነው ክፍት በር አለ። እኛ ዘግተነዋል፣ ግን ክፍት በር በስስት ራስን በመውደድ የሰውን ጉዳይ ባለማድረግ የችግረኛ ጉዳይ ባለማድረግ ማንም ሊቸገር ግድ የለም። ግን ዝግ በር ውብ ቤት ያለን ግን ክፍት በር መሰስ ብሎ ሞት ይገባል እዛ ቤት። ነገር ግን በእግዚአብሔር አምነው የእግዚአብሔርን መንግሥት የሚቀበሉ ለሌሎች ቦታ የሚሰጡ ልጋሶች፣ ቸሮች፣ ደጎች እነሱ ግን በድንኳንም እየኖሩ ቤታቸው ግን አይገኝም። እናንተ ይህን የምትሰሙ
እንደዚህ እንድትኖሩ ነው አደራ የምንለው። እንደዚህ እንድንኖር አንድ ወላጅ አለኝና የምኖርበት ሰፈር በሩ ላይ ብዙ ውሾች አሉ። የሰፈሩ ውሾች ሁሉ ዝበር ላይ ነው የሚቀመጡትና ዝም ይያዩዋለውና ያ ሰው የሰፈሩሽ ኢትዮጵያ ውስጥ በጣም ብዙ የመንገድ ውሾች አሉ እንደምታውቁትና የመንገድ ውሾችን የሚያበላቸው ሰው በድንገት ይመታቸው ነው ያለው። አብዛኛው ወጣት በድንገት ይመታቸዋል። እና ከህይወት ጋር እየታገሉ ሰፈር የሚጠብቁ ውሾች ናቸው ያሉት። የሚያበላቸው ግን እሱ ነው። ለእግዚአብሔር ሰው ነው። ውሾች ይርዋቸዋል ብሎ ከቤቱ እንጀራ ስለሚሰጣቸው የዛ ሰው ቤት ዙሪያ በብዙ ውሾች ተከበበ ነው። እና አንዳንድ የሰፈሩ ሰዎች ያን ቤት እንደሚያጸየፍ ቤት ይቆጥሩት ይችላሉ። እውነትንና ወንጌልን የሚያውቁ ሰዎች ግን የዛን ሰው ህይወት ያዩበታል። ጻድቅ ሰው ለእንስሳት ሳይቀር ይራራል ይላል እግዚአብሔር ቃል። ዳዊት ይህንን ይላል። ሰው እንኳን ለሰው ለእነዚህ ለውሾች እንኳን በር ይከፍታል። ልቡ ሲራራ አንበስቶችና ነብሮች እነ ጻድቁ እንደ ገብረ መንፈስ ቅዱስ ከጁ ይበላል። አባታችን በመታት አይደለም እኮ አንበሶችን ነብሮችን እግራቸው ስለ ያስቀምጡት እያበሏቸው እኮ ነው። ጋማቸውን እየዳሰሱ እያበሉ በፍቅር ነው ያስለመዷቸው። እና የተሰራ ነው የተፈጠር ነው በራችን እንዳይገኝ የእኛም በር ክርስቶስ እንዲዘጋ እኛ ደግሞ ኢየሱስ ክርስቶስን የሚያሸንፍ ኑሮና የልብ ዝንባሌ እንዲኖረን ነው። እና የሎጥ ህይወት ይሄ ትልቅ ትምህርታችን ነው። ሎጥ በእነዚህ ወሳኝና ቤት ጉዳዮች በሩ የማይገኝ ነበረ። የሰማነውን በልቦናችን ይጻፍልን። እግዚአብሔር ጌታችን ኢየሱስ ክርስቶስ ጸጋውን ለሁላችን ያብዛ። በእውነት ምን ሰማው ቃል ስጋ እንዲሆን መንፈሳችን ውስጥ እንዲዋሃድ አጥንታችን ውስጥ እንዲገባ የህልውናችን መንፈስ ውስጥ እንዲገባ ፈቃድ ይሆናል። እናታችን መቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ከሮማርያም ነኝ። ደህና ቆዩ።